ወዳጅ የለመነህን ሰው ማንነት የማታይ በክብርህና በጌትነትህ ግን መልስ የምትሰጥነህና እውነት እናመሰግንሃለን። እንዳንተ ያለ የሚምር የሚራራ ከእናት ይልቅ የሚያዝን አንጀቱ የሚንሰፈሰፍ ማንም የለም። የተወደድክ ጌታ እግዚአብሔር ሆይ ለመማርና ይቅር ለማለት ምክንያት ስለምትፈልግ በፊት ደግሞ ስለሚጮሁት ቅዱሳን ለሚያቀርቡት ልመና ሁሉ ደግሞ ይቅር የምትል የምትምር ኃጢአተኞችን ከጥፋት መስጠምና ከመውደቅ የምታድን እግዚአብሔር በእውነት እናመሰግንሃለን። በጸሎት ለሚማጸኑ ደጅ የምትከፍት እንባቸውን አፍስሰው ስለ ወገን ለሚለምኑ መልስ የምትሰጥ ወዳጆችን ላለማሳቀቅ ኃጢአተኞችን የምትታገስ የጸሎተኞችንም ጸሎት ሰምተህ የደነዘዙትን የምታነቃ የወደቁትን የምታነሳ የጠፉትን የምትመልስ ልቦናቸውን የምትራራ አምላክ ነህ። ስለዚህም እናመሰግንሃለን። ምድራችንም በምህረትህ የሰው ልጆችንም በይቅርታ እንድትጎበኝ የባሪያዎችንም ዘመን በፊት እንድትባርክ አቤቱ እንጠይቀሃለን። የሰጠህንን በጎ ነገር ሁሉ አጽናለን። እንዳንተ ባሮችና እንደሚያገለግሉ ቅዱሳን መንገዳችንን የቀንና የፍቅር እንዲሆን እንለምንሃለን። ጌታ እግዚአብሔር ሆይ በፊትህ በቆምን ጊዜ በጸሎት እንድናስባቸው የጠየቁንን እንድታስብልን አገልግሎታችንን በተለያየ መንገድ ያገዙትንም በሰማያዊና በምድራዊ በረከት እንድታስብልን ለልባቸው ሰላም፣ ለቤታቸው በረከት፣ ለጓዳቸውን ፈውስ እንድትልክ አቤቱ እንለምንሃለን። አንዱ ልጅ በጌታችን በኢየሱስ ክርስቶስ ለእርሱ ያለ ክብር ጸላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ አንተ የምድረ በዳ ወዳጅ፣ አንተ የበረሃን ነጋጋሪ፣ አንተ የቃጠሎ እርካታ፣ አንተ የዋዩ መጠጊያ ነህ። እግዚአብሔር የዘመናት አምላክ ሆይ ጎንን አይተህ የማትቀርብ ታሪክን አጥንተህ የማትጠጋጋ ደምና አጥንት ቆጥረህ የማትተሳሰር እግዚአብሔር በእውነት ፍቅርህ በራስህ ፍቅር ላይ ስለተመሰረተ እናመሰግንሃለን። ከተመለከትነው ይልቅ የተመለከትከው ከሰማነው ይልቅ የሰማኸው ብዙ ነው። አቤቱ በእውቀትህ ጋርደህ በማስተዋልህ ሸፍነህ የዛሬ ሰው ስላልከን ልባዊ ምስጋና እናቀርብልሃለን። አምላክ ሆይ እናመሰግንሃለን። ይህ ሁሉ ያደረግክልን እኛ ማነን? ቸርነትና ምሕረትህ በሕይወት ዘመናችን ከእኛ ጋር ስለሆኑ ከእናታችን ማኅፀን ጀምሮ እስከዚህ ድረስ በልዩ ስለተንከባከብከን አለማወቃችን በእውቀት ሕፃንነታችን በሽምግልና እስኪለወጥ ድረስ የተንከባከብከን በእውነት የምትረዳን የምትረዳን እግዚአብሔር ሆይ ምስጋና እናቀርብልሃለን። እኛ መለመን አንወድም፣ እንሰለቻለን። ጠዋትና ማታ ግን ደጅ ስንጠና አይዟችሁ የምትለን የምትወዳጀን እግዚአብሔር በሰማይና በምድር ምስጋና እናቀርብልሃለን። በጩኸት ጉሮሯችን እንዳይሰልል በልመና ብዛትን በቀቢጸ ተስፋ እንዳንቀር ስለምትመልስልን ነገር ባሪያዎች ከልብ እናመሰግንሃለን። ወጥመዱን እየሰበርክ አሽከላውን እያደቀቅ እንቅፋቱን እያነሳ ጋሬጣውን ገለል በል እያልክ መንገድ ስለምትሰጠን ፊት አውራሪያችን እግዚአብሔር ሆይ እናመሰግንሃለን። ባሪያዎችህንም እንድትረዳ ለክብር የምንቆም ሰራዊቶች እንድንሆን እባክህ እርዳን። የምድር ዘመናችንን ከአንተ ጋር በሰላም አስፈጽምልን። አንተን ለሚያምን ሁሉ የማትጨለም ብርሃን የምትጠልል መቅደስ ነህ። የምስጋናው ባለቤት የውዳሴው ጌታ የቅኔው ወራሽ አንተ እግዚአብሔር ነህና በዘመናችን ሁሉ የማይገባንን ሕይወትና ሕልውና ስለሰጠህን እጅግ እናመሰግንሃለን። አምላኬ ሆይ እኔ ሳዝበት አልረካውምና በሐሳቤ አንተ አስብበት።
በአንደበቴ አንተ ተናገርበት፣ በሰውነቴ አንተ እዘዝበት። የክፋት ተራ እንዲያበቃ መቅሰፍትና ደንዳና ልብ እንዲወገድ አቤቱ ሆይ እለምንሃለሁ። ችግሬን የምታውቅልኝ፣ ሐሳቤን የምትረዳልኝ፣ በደካማው ጎኔ የምትደግፈኝ፣ በእንባዬ ራሱ ዓይኖቼን የምታደርግልኝ፣ ለምርኮ የተዘረጋውን እጄን ከሽንፈት የምትሰበስብልኝ፣ በቃ ስል ገና ነህ የምትለኝ፣ ወደቀ ጠፋ ስባል የምታለመልመኝ አንተ ጌታዬ ነህ፣ አንተ ማዕረጌ ነህ፣ አንተ መልኬ ነህ። በተዘጋው ዘመን በሬ አንተ ነህ። በፍቅር ውስጥ ሰውረኝ፣ ከማያቸው ሰዎችና ሁኔታዎች ይልቅ አንተ ጎልትታኝ። አምላኬ ሆይ ያሰብኩት ሳይሆን ያላሰብኩት እየሆነ ነውና ፈቃድህን አስተምረኝ። ኃይል የሌለኝን ደካማ እንደምን ወደድከኝ? የጽድቅ ደም ግባቴ የተበላሸውን እንደምን አየኸኝ? መድከም ልማዴ የሆነውን እንደምን ተሸከምከኝ? የሁል ጊዜ ስሁቱን በሁል ጊዜ ቅንነት እንዴት ተቀበልከኝ? ስለማይነገር ስጦታ፣ ስለማያልቅ ይቅርታ፣ ስለማይጨረስ ቸርነት፣ ስለማይለመድ ጠባያት፣ ስለማይወርድ ፍቅር፣ ስለማይታጣለውና ስለማይሰወር ራእይ ለዘላለም ተመስገን። የዘላለም ቅዱስ እግዚአብሔር ሆይ የጎህ መቅደድ፣ የጨለማ ሽንፈት፣ የፀሐይ ሙቀት፣ የከዋክብት ብዛት፣ የደመናት ቁልል፣ የነፋሻው አየር መርመስመስ፣ አንተን የሚያመልክ ፍቅርህ ከሽቱ የሚያውድ ድምፅህ ከዜማ የሚወደድ የቤቴ ማገር፣ የኑሮዬ መሰረት፣ የጥሜ እርካታ ስም እግዚአብሔር የሆነ አንተን ብቻ አመልካለሁ። ስም ለሌለኝ ስም ሰጥተህ ክርስቲያን አልከኝ። ታሪክ ለሌለኝ ታሪክህን ጻፍክልኝ። ብቃት ለሌለኝ ብቃት ሆንከኝ። ለማቆስልህ ለእኔ በመንፈቅ ሳይሆን በመቸር አሸነፍከኝ። መሳሪያ ዓለም ሞክራ የማታውቀው ቸርነት ነውና ጌታዬ መድኃኔዓለም ሆይ ምስጋና አቀርብልሃለሁ። የምድረ በዳው ጓደኛዬ፣ የዓለቱ ውሃዬ፣ ቀን የማያደፈርስ እኩል ምንጬ፣ አምላኬ ፈጣሪ ሆይ በሰው ሀገር ተቀብለ ሀገር ያላመርከኝ፣ በሀገሬ ብቸኛ ስሆን የከበብከኝ አንተ አይደለህምን? ምን ላድርግልህ? ድሃ ነኝ ምን ልስጥህ? ከኔ ምን ትሻለህ? የምሰጥህ አጣሁኝ። ሰማይ ምድር የኔ ቢሆንና ብሰጥህ እኔን ለወደድክበት ለአንዱ ሰዓት ፍቅርህ ዋጋ አይሆንም። አንተ እኔን እንደወደድከኝ በምታውቀው ልክ ተመስገን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽሕላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬ ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሌሊት በሌለበት ቀን በማይጨልም ብርሃን በማይናወጥ መንግስት በዘላለም ምሕረት የምትኖር የክብር አምላክ እግዚአብሔር ምስጋና ለታላቅነት እናቀርብልሃለን። የማይገባንን ሕይወትና ህልውና ስለሰጠህን ጌታ ሆይ እጅግ ተመስገን። እኛ እጅግ ደካሞች፣ እስትንፋሳችን በአፍንጫችን ላይ ያለች፣ ለመጨለም የምንቸኩል፣ ከሸክላ ይልቅ የሳሳ ሕይወት የያዝን ሰዎች ነን። አንተ ግን በይቅርታ ብዛት እየተንከባከብከን፣ እየጠበቅከን፣ እየመራህ፣ እየደገፍከን፣ እያጸናህ፣ እያጽናናህ እዚህ ስላደረስከን ጌታ ሆይ አሁንም እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ እኛ ጥላቻም ፍቅርም ያውከናል፣ እኛ ንፍገትም ያውከናል፣ ቸርነት ሲደረግልንም ያውከናል፣ ያጠራጥረናል። የዘመናት ቅዱስ እግዚአብሔር ሆይ እኛ ደጉንም ክፉንም ለመሸከም አቅም የሌለን ባሪያዎችህን ዛሬም በቃል ስለምትሰራን እናመሰግንሃለን። እኛን ሌጣዎችን ቅዱሳን መላእክትን ስለሰጠህን፣ እኛን ዘመድ አልባዎችን
ቅዱሳን ጻድቃንን ወዳጅ ስለሰጠህን በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ገና የሚጠብቀን የዘላለም መንግስት፣ ገና የሚጠብቀን የዘላለም ቤት በሰማይ ስላለን በምድር ላይ ያለው ኃላፊ ጊዜያዊ ቤት መቆያ የስደተኛ ጣቢያ ስለሆነ ይህንንም ተስፋ ጌታ ሆይ በሚያልፈው ህልውና የማያልፈውን ተስፋ በውስጣችን ስላሰረስክ እናመሰግንሃለን። ከብረህ የምታከብር አምላክ ሆይ በቅድስና ቀድሰን፣ በንጽህና አማንጻን፣ በአባትነት ፍቅር ማጽናናን። ጠንካሮች አንተንም ለማምለክ የቆረጥን ሰዎች ከሰው ሁሉ ጋር በሰላም ለመኖር ደግሞ መንፈሳዊ ጥበብና ክህሎት የተላበሰ ልጆች አድርገን ከምታንገላታው ዓለም የመከራ ዋይ ካለበት ምድር ባሪያዎችህን በሚያጽናና በሚፈውስ በሚያድን መረጋጋት በሚሰጥ ቃል ስለጠራህን እናመሰግናለን። የምትታገሰን ጌታ ሆይ አሁንም ከልባችን እናመሰግናለን። የተወደድክ አምላካችን ሆይ የሚፈትኑ ቀኖች ብዙ ዘመን አቅልለውናል። ለሚያልፍ ቀንም የማያልፍ ንግግር እግዚአብሔር ይቀየም ብለን ዘምተናል። ስንመለስ ግን ጸጸት፣ ባዶነት መጣ ዘንድ ስለደከሙልን አገልጋዮች እናመሰግንሃለን። እነርሱንም በብዙ ጸጋ እንድጠብቃቸው በቤት በአደባባይ እንድታጸናቸው እንለምንሃለን። በፊት የቆሙልንን የጸለዩልንን እንባ አፍስሰው ስለኛ የተጨነቁልንን ሁሉ በሰማይና በምድር በረከት ባርካቸው። ጌታ ሆይ አሁንም አንተን ለማወቅ እንዳይደክመን ዘወትር አንተን የማወቅ ናፍቆትና ረሃብ በውስጣችን እንድታስቀምጥ እንጠይቃለን። የመለወጥ ኃይላችን አንተ ነህና ሕሊናችንን፣ አንደበታችንን፣ ተግባራችንን ሁሉ አንተ እንደምትፈቅደው አድርገህ እንድትለውጡ አቤት ሆይ እንማልድሃለን። ጊዜውን ተረከብ፣ ስፍራውን እዘዝበት። አንደበታችንን፣ ልቦናችን ሁሉ አንተ ንገስበት። እኔ ማምነህ ክርስቶስ ሆይ ዘር፣ ጎሳ፣ ቀለም የማትለይ ሁለንተና በፍቅር ደም የተጥለቀለቀ በፍቅር የቆሰልክ ደምግባትህና ውበትህ ደም የጎረፈበት በደም የተረጨ በደም የታተመና በክቡር ደም ፈሳሽነትም ለአባትህ ሰዎችን ሁሉ ከነገር ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝቡም ሁሉ የዋጀ ጌታ ሆይ አንተ ሕያው ፍቅር ነህ። ይህ ፍቅር ደግሞ ዘር፣ ጎሳ፣ ቀለም፣ ዜግነት ሳይል ሁሉንም በእኩልነት የሚያፈቅር ሁሉን የሚማርክ መለኮታዊ ወንዝ ነውና ጌታ ሆይ እጅግ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ አንተ የሌለህበት ሀብት ልክ እንዳገተታ ወሬ ያስፈራል። አንተ የሌለህበት ትዳር ሆድን ብቻ የሚሞላ እንጂ ሕሊናን አይሞላም። ኑሮም ተበልቶ እንዳለቀ አጥንት ወይም የበቆሎ ኮረኮንዳ ብናገላብጠው ለጥጋብ የሚሆን አንድም ነገር የለውም። ጌታ ሆይ ያለ አንተ የተደሰቱ እያረሩ ይስቃሉ። ያለ አንተ ያዘኑ መጽናናት አያገኙም። ያለ አንተ የተመራመሩ የተማሩ ባለጌዎች ይሆናሉ። አዎ የሰው ልጅ የኑሮ ማትረፊያው የሰላሙ መሰረት የእርካታው ምንጭ አንተ እግዚአብሔር ነህና ለእናቶቻችን መልካም ገበያ ገበየን መድኃኔዓለምን ያለን መልካም ገበያ ገበየን አማኑኤልን ያለን ብለን እናመሰግንሃለን። ክብር ላንተ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ
አሜን። ይቅርታ ዙፋን ጌታ የሆነ በመማረም ሰውንም በማፍቀርም የታወቀ ጌታ ባህሪ የማይለወጥ የዘላለም ቅዱስ የጸናው ማንነት አጽንቶን ዛሬ ስላደረስከን እናመሰግናለን። በሚዋዥቀው ስጋ በሚነዋወጸው ዓለም ግርግርታ ባለበት ኑሮ ፍርሃት ባጠላበት ዘመን ላይ አንተ ግን የማትናወጥ መሰረት የዓለቱ ቤት ነህና ክብር ምስጋና ላንተ ይሁን። ሁሉን የምትይዝ አምላካችን ሆይ ስሜታችንን የምንቆጣጠርብህ፣ ምኞታችንን ድል የምንነሳብህ፣ አንደበታችንን የምንገዛብህ፣ ጉልበታችንን ላንተ የምናስገዛብህ፣ አቅማችን ከሚያሳድደን ጠላት፣ ከሚከሰን ሕሊና፣ ከሚያረካክሰንም ዓለም መሸሻችን፣ መጠጊያችን፣ የደህንነት ቀንዳችን አንተ ስለሆንክ እናመሰግንሃለን። አንተን ያለውን ከብርቱ ጠላት ታድነዋለህ፣ የተማጸንህንም ከሞት ትጋርደዋለህ። ወደ አንተ የመጣውን ላታወጣ ታስገባዋለህ። በእውነት እግዚአብሔር ሆይ ተመስገን። መታመኛ ሁሉ ያሳፍራል፣ የተጠጉት ሁሉ ይገፈትራል፣ የተማጸኑት ሁሉ አሳልፎ ይሰጣል። አንተ ግን ጌታ ሆይ ጽኑ አንባ ነህ፣ መኖሪያ ነህ፣ የዘላለምም ቤት ነህ። ስለዚህ እናመሰግንሃለን። የተሰማራንብህ መስካችን ሕይወት ሰፊ የመለኮት ቀመር መሆኗን ያየንብህ አምላካችን ሆይ ሰፊ አዳራሻችን ስለሆንክ አሁንም እናመሰግንሃለን። ከጠበብንበት ነገር ከተጨነቅንበትም ነገር ሁሉም ነገር ድግግሞች ከመሰለን ነገር ወጣ ያደረግከን አንባ መጠጊያችን ሆይ ስጋችን ሲቆስል አከምከው፣ ነፍሳችን ስትበድል አነጻሃት፣ መንፈሳችን ሲጎሳቆል አነሳኸው። በእውነት ለአንተ ምስጋና እናቀርብልሃለን። የተማመንብህ ረዳታችን ሆይ አንተን አምነን አናፍርምና አንተም ያመኑህን አሳፈርክ ተብሎ አልተጻፈምና በእውነት እናመሰግንሃለን። ጌታ ሆይ እንደ ጽድቃችን ክፈለን አንልህም፣ እንደ ምሕረትህ እንድታስበን እንደ መልካምነታችን ክፈለን አንልህም። በደም ዋጋ ከፍ እንድታደርገን ግን አቤቱ እንማጸናለን። ቃልህ የነጠረ እግዚአብሔር በዘመናት የተፈተነው ቃልህ ዛሬም ሳይደክመው ወደ ጽዮን ተራራ ወደ ንጉሥ ከተማ ወደማያልፈው ዓለም እየመራን ስለሆነ እናመሰግናለን። ዛሬም ነፍሳችንን ምርኮ አድርገህ እንድትሰጠን ሀሳባችንን ለመግዛት ምኞታችንን ለመቆጣጠር እንድታበቃን አቤቱ ተማጸንህ። ድንኳንህን እንድትባረክ ቤትህን እንድትቀድስ አገልጋዮችህን እንድታጸና አንተም ብለው የመጡትን ሁሉ በእቅፍ በረከት እንድትመልስ ጠይቃለን። ጌታ ሆይ ከአንተ ጋር ህብረት እናደርግ ዘንድ የዘመንም የአቅምም የታሪክም ኩዮች አይደለንም። አንተ ትልቅ አምላክ ስትሆን ታናሽነታችንን ስላከበርከው እናመሰግንሃለን። ከብዙ እንቅልፍ በኋላ ነቅተን ከብዙ ዘመን በኋላ ባነን። ጌታ ሆይ ተመስገን ብንልህም ስራህን በጨረፍታ ብናይም እንደ ሰማይ ሰሌዳ እንደ ምድር ዝርጋታ ስራህን ማየት አቅቶን ትንሽ ጠብታዋን እንኳን ለማየት ብንሞክርም ጌታ ሆይ በዚህ ሁሉ ውስጥ ግን የእምነታችንን የምግባራችንን የምስጋናችንን ድህነት አላየኸው። ሁሉን የምትችል አምላክ እግዚአብሔር ሆይ ይገባቸዋል ብለህ ስለሰጠን ስለዚህ እስትንፋስ ስለዚህ ቀን እናመሰግንሃለን። መንግስት ያንተ የሆነ አምላካችን ሆይ አንተ መታወቂያችን ነህ፣ አንተ መኖሪያ ፈቃዳችን ነህ፣ አንተ በጀታችን ነህ፣ አንተ ደሞዛችን ነህ፣ አንተ ጡረታችን ነህ፣ አንተ ጠዋሪ ልጃችን ነህ። ምስጋና ለስምህ ይሁን። መብትን የሚያገኘነው አንተ ጋር ነው፣ ያውም የልጅነት ነፃነት የሚያገኘነው አንተ ጋር ነው፣ ያውም የነፍስን ክብርን የሚያገኘነው አንተ ጋር ነው፣ ያውም የዘላለሙን ሁሉ ሲገኝብህ እኛ ግን ከፍጡር ስለከጀልን ይቅርታ አድርግልን። ሁሉ ሲገኝብህ አይኖቻችን ወደ ሌላ ስላማተሩ ይቅርታ አድርግላቸው። ጌታ ሆይ ዞረን ዞረን አንተ ጋር ነው ያረፍነው።
አንተ ጋራ ጉዞ ዓለም ጋራ ዙረት ነው ያለው። የድግግሞሽ ሕይወት ነው ያለው። መልሶ መኖር ነው ያለው። ሱሰኝነት ነው ያለው። እየጠሉት መዋዠቅ ነው ያለው። ሁሉን የምትይዝ ጌታ ሆይ የቀኙን መንገድ ስላሳየህን የሚኖርበትን ከተማ የጽዮንን ተራራ የታላቁን ንጉሥ ከተማ ስላሳየህን እናመሰግንሃለን። ጉዞ ጀምረናል ጌታ ሆይ እንደምንጨርሰው ባንተ እናምናለን። ከግብፅ ወጥተናል ጌታ ሆይ ከነዓን እንደምንደርስ ባንተ እናምናለን። ያዳነን ቸርነት ይባረክ። ሰዎች ሁሉ አድራሻችንን ሲያስሱ እግዚአብሔር ሆኖ እንዲገኝ አቤቱ እንለምንሃለን። ሰዎች ሁሉ ምንድነው ያላቸው ብለው ሲያጤኑን እነሱማ ያላቸው መንፈስ ቅዱስ ነው እንዲባል አቤቱ ሆይ ፍጹም የእምነት ነዋሪዎች አድርገን። ከራሳችን ጨርሰናል፣ በአንተ ለመኖር ግን ተስፋ አድርገናል። ጌታ ሆይ በሚኖርበት ዘመን አንገዳግዶን፣ በማይኖርበት ዘመን ነው የምንኖረው። ምስጋና ለስም ይሁን። ምሕረት ብዙ የሆነ ሰውን በመውደድ የታወቅ እግዚአብሔር ክብር ምስጋና ለታላቅነትህ እናቀርብልሃለን። የእንባችን አዳሽ የሐዘናችን ደራሽ አንተ ነህ። ሁሉ ሲጠፋ የምትገኝ ሁሉን ስንከስር የምናተርፍ ማልቀሻችን መተማመኛችን አለኝ የምንልህ አለኝታችን ጌታ ሆይ አንተ ነህና እናመሰግንሃለን። ከልባችን ይልቅ ልባችን ይሆንክ፣ ከሕይወታችን ይልቅ ሕይወታችን ይሆንክ፣ ከሚቀርቡን ይልቅ የቀረብከን የተወዳጀህን እግዚአብሔር ሆይ ደግመን ደጋግመን እናመሰግንሃለን። አቤቱ ስለ ስምህ ይቅር እንድትለን ስለ ማዳንህም ከእኛ ጋር እንድትሆን ለዓለም ሁሉ የምሕረት ፊትን እንድትመልስ በምጥና በጭንቀት ያለውን የሰው ዘር እንድታሳርፍ አቤቱ እንለምንሃለን። የሰው ልጅ ከአፈር የገነባኸው አንተ ነህ፣ ምን ይችላል ብለህ ነው? ጌታ ሆይ ይህን ሁሉ ቋጥኝ ይህን ሁሉ ፈተናና መከራ አቤቱ የለቀቅከው በደላችን ብዙ ቢሆንም ምራራለን። ኃጢአታችን ገደብ አይኖረውም። ገደብ የሌለው ይቅርታ ከእኛ ጋር ይሁን። የተዘጉ ደጆችና ሀገሮች እንዲከፈቱ የሰው ልጆችም ከፍርሃትና ከጭንቀት እንዲድኑ ሞትም ደግሞ ከለካይ አጥቶ ይንጎማለላልና በአንተ እንዲገሰጽ የምህረትና የፈውስ ዘመን እንዲቀርብ አቤቱ ሆይ እንማጸናሃለን። ስለ ቸርነትህ ራራልን፣ ይቅርም በለን። የመምጫ ቀን ቀርቧልና ሁሉ ምልክት ይታያል። አቤቱ ጌታ ሆይ ይህን ዓለም ከጣር እንድታሳርፈው እንማልድሃለን። ወሰነ ሰፊ የሆንክ ጌታ ምስጋና ድንበር የሌለው ንጉሳችን አምላክነት ከጥንት ጀምሮ እንዳበራ የሚኖር ዓመታትና ታሪክን ዘመናትን የምትቆጣጠር የሁሉ ጌታ የሁሉ አለኝታ የሁሉ መጠቅለያ የሁሉ መደበቂያ እግዚአብሔር ሆይ ምስጋና እናቀርብልሃለን። ራሳችንን በጠላነው ጊዜ ራሳችንን ከራሳችን ይልቅ ስለወደድከው፣ ሰዎች በገፉን ጊዜ ስለተቀበልከን፣ እንባችን በፈሰሰ ጊዜ በእነዛ በቆሰሉት እጆች ስለዳሰስከን ጌታ ሆይ እናመሰግንሃለን። የዘመን መወናበድ የጊዜ ስካር እንዳስደነግጠን አስቀድመህ ስለነገርከን እንኳንም ሳትነግረን ነግረህንም የምንደነግጥ የምንርበተበት ልጆችህን በዚህ በመጨረሻው ዘመን በቃል ስላረጋጋህን እናመሰግንሃለን። እንደገና ልንፈራ እንደገና ልባችንን ለእንቅጥቅጥ አሳልፈን ልንሰጥ እንችላለን። ጌታ ሆይ አሁንም በማይታክተው እረኝነትህና መምህርነትህ እንድታበረታን እንጠይቃለን። ባለንበት ዘመን የተጻፈው ብቻ አይደለም፣ በቃል የተነገረው ሁሉ ደርሶ እኛ ሁላችንም መምጣትህን ብንዘነጋውም እኛ ገና ነግዶ ስለማትረፍ ብቻ አግብቶ ወልዶ ስለመሳም ብቻ ገና የስልጣን ማማ ላይ ወጥተን ስለ መክበር ብቻ እናስባለን። ጌታ ሆይ መምጣትህን እንድናስብ እርዳን። በአማኑኤል ስም በፈሰሰው ደም በእንተ ማርያም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
ሁልጊዜ የምታስብልን ተኝተን እስክንነቃ የማታምነን እግዚአብሔር በእውነት እናመሰግንሃለን። ትቢያ ከሚሆን ሰው ጋራ አንተ ኃያሉ አምላክ፣ ክብር የለሽ ከሆነው ሰው ጋራ አንተ የክብር ራስ፣ ሟች ከሆነው ሰው ጋራ አንተ የሕይወት ምንጭ ህብረት ልታደርግ ስለወደድክ በእውነት እናመሰግንሃለን። እንዳንስት እግሮቻችንን ወደ ቀኝ የመራ፣ እንባችን ፈሶ እንዳይቀር ሐዘናችንን ያራቅ፣ ነፍሳችን እንዳትጠፋ በመስቀልህ በደምህ ዋጋ የገዛሃት ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። ሐሳብህን ሐሳባችን ሊገመግመው አይችልም። እቅዳችን በእቅድ ፊት መናኛና ከንቱ ነው። እኛ ለራሳችን ከምናስበው አንተ ለእኛ የምታስበው ልዑል ብሩክ ግሩም ነው። አቤቱ ሆይ ስለ ቀናው ሐሳብ፣ ስለ ዘላለም እቅድ መታጠፍ ስለሌለበት መንገድ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ያለ ክለሳ አንድ ጊዜ ስለወደድከን ወደህንም ስለቀረ ክብር ላንተ ይሁን። እንደ ተልባ በሚንሸራተተው ልባችን ፊት ያንተ ታማኝነት በቤት ስላኖረን ክብርና ምስጋና ከልባችን እስከ አርያም ላንተ ይሁን። ቸርነት ብዙ ነው፣ የቸርከን ብዙ ነው፣ የሰበርክልን ብዙ ነው። ዋጋችን ማጀታችንም አንተነ፣ ደብቀ ያጎረስከንም አንተነ፣ የሰጠኸውን የቸርከውን የማታወራ አንተነ። የዘመናት ቅዱስ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። አቤቱ ሆይ ከንፈሮቻችን ዛሬ ወግ ይድረሳቸው፣ ምላሳችንም ለአንተ ምስጋና ትፈታ። ቃል ሁሉ የምስጋና ድምፅም ከአንደበታችን ይፍሰስ። ላደረግክልን ቸርነት፣ ለበዛልን ምሕረት ጌታ ሆይ ያለ መታከት እናመሰግንሃለን። ረዳታችን አንተነ፣ ከተገዳደረን ከዛተብን ከወረወረብን ከሚገፋን ከሚገፋን መኖራችን ከከበደ ሁሉ የምታድነን አንተ ስለሆንክ ክብር ላንተ ይሁን። ጌታ ሆይ ድሃና የድሃ አደጎች ልጆች ነን። ምስኪንና እስከ ነገ የሚሆን የቋጠር ነው ምንም ነገር የሌለን ሰዎች ነን። አንተ ግን ግምጃ ቤታችን ነህ፣ አንተ ግን ጎተራችን ነህ። በእውነት እናመሰግንሃለን። ተስፋችን አንተ ስለሆንክ ሁሉን ጨርሰን መጥተናል። ጌታ ሆይ ምስጋና ላንተ ይሁን። ሁሉ ይገኝብሃልና አናፍርም። ተስፋችንን ዛሬ ባንተ ብቻ እንድታጸናው አንተ ላይም እንደጸና እንዲቀር እንጠይቃለን። በመልካም ስላሰብከን፣ በስልጣን ከክፉ አጋንንት ቁራኝነት ነፃ ስላወጣህን፣ ከሞት ተነስተህ ባሪያዎችህን ለጽድቅ ስላበቃህን፣ እኛ ራሳችን ይቅር ልንለው ያልቻልነውን የራሳችንን ስህተት ይቅር ያልክ ከህሊናችን ቀድመ ምሕረት የሰጠህን እግዚአብሔር በይቅርታህም ጽኑነት ከሳሻችንን ያሳፈርክ ብርቱ አባታችን እግዚአብሔር ሆይ ምስጋና ላንተ ይሁን። የምንነጻብህ የምናድግብህ ሕይወት ፎይታንና እረፍትን የምናገኝብህ መልካሙ ምንጫችን ስለሆንክ እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ያገኘህን ስፍራ እኛ ለራሳችን እንኳን ስንናገረው የምናፍርበት፣ ለሰዎችም ለማስረዳት የምንሰቅቅበት፣ ጭው ያለ በረሃ፣ የሚያጎብጥ ዋሻ፣ ቆሻሻ የሞላበት ስፍራ፣ ሞት ያጠላበት መንደር፣ ደስታ የራቀው ኮናኔ፣ ሞት የታወጀበት ሀገርና ግዛት ነበር። አቤቱ ሆይ ሳትጸየፍ ጠርተ ክርስቲያን ስላልከን፣ ከውድቀት አንስተ በዓለት ላይ ስላቆምከን፣ ክፉንና ርኩሱን ልብሳችንን ገፈህ ቅዱስ ጌጥ ስላደረግክልን እናመሰግናለን። እንደ ብረት ታላቅነት ዛሬ በቤታችን እንድትገባ እንለምንሃለን። አንተን ለማስተናገድ የሚበቃ ቤት የለንም። አዎ ጌታ ሆይ ቤታችን ለሰው ሲታይ የቆመ በፊት ግን የፈረሰ እንደሆነ አንተ ታውቃለህ። ጓዳችንም ለሰው የምናሳየው አይደለም። ብዙ ሸለቆና ጉድለት አለበት። የእኛ ሩጫና የሰዎች ስጦታ የሚሞላው አይደለም። የዘመናት ቅዱስ እግዚአብሔር ሆይ እባክህ በቤታችን ግባ። የማትታዘበው በቤታችን ግባ። አይተ የማታሳይብን አምላክ በቤታችን ግባ። ሰባራውን ጠጋኝ በቤታችን ግባ። ሸለቆውን የምትሞላ በቤታችን ግባ።
የዘመናት ቅዱስ እግዚአብሔር ሆይ ሕይወታችንን አስተካክለው ለሌላው እረፍት እንጂ ሁከት እንዳንሆን በጸጋ አግዘን። የሚያስደንቅ ነገርን በሕይወታችን በታሪካችን እጅን በአፍ ላይ የሚያስችል ከመናገር በላይ የሆነን ትንግርት ባግል አሁንም እናመሰግንሃለን። ለመንጋው እረኞችን፣ ለዜጋው መሪዎችን፣ ለሐዘንተኞች አጽናኝን፣ ለማያውቁ ምሁራንን አዋቂዎችን እንድትልክልን አቤቱ ሆይ ከማንጎራጎር ሕይወት ነፍሳችንን እንድታወጣ አንደበታችን ምስጋናን እንድታፈልቅ ዘወትርም እግዚአብሔር ትክክል ነው በሚል ቃል ማረፍ እንዲሆንልን እንጠይቃለን። ቃልህን ከሰማይ እንድትልክልን በበጎነትና በርኅራኄ ድምፅህ ዛሬም እንደ ልማድህ እንድታናግረን ጌታ ሆይ እንጠይቃለን። ከአንተ የተነሳ የተቀደስን፣ ከአንተ የተነሳ የበረታን፣ ከኃይልህም የተነሳ እባብና ጊንጦን የምንረግጥ ልዑላንና ልዕልቶች አድርገህ ታከብረን ዘንድ የሚያደርግ ቅድስና ባሮች የሆኑትን የነጻነት ሰራዊት የሚያደርግ ቅድስና ዓላማ፣ ቅድስና መጠሪያ፣ ቅድስና በሕዝብ ፊት የምናየው መልክህ ነውና በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ አንዱን ብዙ አድርገህ ሕዝብ ታደርገዋለህ። ከመጨረሻ የጀመረውን ከመጀመሪያ ከጀመሩት በላይ ታደርገዋለህ። ሰርኩ ላንተ አያሰጋህም፣ ሞትም ድንበር ሆኖ አይመልስህም። ጌታ ሆይ ሁሉን የምትችል የሌለውን እንዳለ አድርገህ የምትጠራ ከሞትም ልደትን መቁጠር የምትችል አምላክ ነህ። በእውነት እናመሰግንሃለን። ሙት የሆነውን ማንነታችንን ሕይወት ስለሰጠህን፣ ከወደቅንበት ስፍራ በመስቀል ስላነሳህን፣ በኪዳን ፍቅር ስለተወዳጀህን፣ ወደ ቤትህ ስላመጣህን፣ ስምህን ስለሰጠህን፣ ሥጋህን ደምህንም ስላበላህን፣ ከኔ ጋር ኑሩ ብለህ ስለተማጸንከን በእውነት ጌታ ሆይ እናመሰግንሃለን። ዘን እናገኝ ይሆናል። ሥጋዬን ብሉ ደሜን ጠጡ የሚለን ግን አናገኝም። አንድ ቀን የሚያሳድረን እናገኝ ይሆናል። ለዘላለም ከኔ ጋር ኑሩ የሚል ግን አናገኝም። በእውነት የአንተ ውድ ከውዶች በላይ ነው። የአንተ ፍቅር ከአፍቃሪዎች በላይ ነው። ልዩ ስለሆነው ውድ፣ ልዩ ስለሆነው ፍቅር ከኔ አምልኮ መሐሌት ላንተ ይገባል። በወደቁት የቆሙትን የምታስተምር፣ በተሻገሩት የተሾሙትንም የምታነቃ፣ በመሸባቸው ቀጠር ላይ ያሉትንም የምትመክር አንተ ቀጪ፣ አንተ ትንሣኤ፣ አንተ መሐሪ፣ አንተ ፈራጅ ሁሉ በሁሉ ነህና በእውነት እናመሰግንሃለን። ልጅነት ከላያችን ላይ እንደ ልብስ የተቀደደብን፣ ክብር ከላያችን ላይ የተቀደደብን፣ ማዕረግ ከላያችን ላይ የተቀደደብን፣ ነገዛቸው ዘንድ የተፈጠሩ አራዊትና እንስሳት የምድር ሰራዊት ሁሉ ያመፁብንን እንደገና የልጅነት ስልጣን ሰጥተህ በምድሩ ላይ የሰማዩን ጨምረ፣ በሚታየው ግዛት ላይ የማይታየውን ግዛት ደርበ፣ እባብና ጊንጦን ደዌያትንና አጋንንትን እንረግጥ ዘንድ ማዕረግና ስልጣን ስለሰጠህን እናመሰግንሃለን። በቤትህ ብቻ ሳይሆን በልብህም መኖሪያ ስላ አንዳች አስተዋጽኦ ባላደረግንበት ዓለም ላይ ለምለሙ ደረቀ፣ ውሃው ነጠፈ ብለን እንቆጣለን። አንተ ግን ብዙ እያየ ብዙ ክፋታችንን እየሰማ በልባችን ላይ የሚብላላውን የክፋት ድፍድፍ እየመረመርክ ትምረናለህና በእውነት እናመሰግንሃለን። የተወደድከው ጌታ እግዚአብሔር ሆይ እንደ ውድ ልጆች ስለቆጠርከን፣ የመንግስት ወራሾች አድርገህ ስለጻፍከን፣ በቤትህም ደግሞ እንጠለል ዘንድ ይህንን ክፉ ዘመን እናልፍ ዘንድ በእጆች ጥላ ስላሳረፍከን ጌታ ሆይ እናመሰግንሃለን። የተወደድክ አምላክ ሆይ ቅዱስ ቃልህን በጊዜውና በሰዓቱ ስለምትልክልን፣ ኑሯችንን መርማሪ ያለንበትንም አድራሻ አሳዋቂ የሆነውን ቃልህን ስለምትልክልን፣ ውድ ስለሆነው ስለ ጊዜው መልእክትህ እናመሰግንሃለን። ጌታ ሆይ
ስንገባ አብረህ እየገባ ስንወጣ አብረህን እየወጣ በመተኛት በመንቃታችን ሁሉ ስላልተለየህን እንደዚህ አድርጎ የሚጠጋጋ ወዳጅ ከልብ የሚያፈቅር ስለሌለን እግዚአብሔር ሆይ ስምህ ይቀደስ። የመንፈስህን በረከት ለባሪያዎች እንድትልክልን የሚያገለግሉንን በጸጋና በክብር እንድትጠብቅልን ለአገልግሎታችን የሚጸለዩትን የመከሩትን በሰጠሃቸው ነገርም ደግሞ የረዱትን ያገዙትን በሰማያዊና በምድራዊ በረከት አቤቱ እንድትባርካቸው የሰጠሃቸውንም በጎ ነገር እንድታጸናላቸው ጓዳቸውን በበረከት ቤታቸውን በፈውስ ልባቸውን በሰላም መንገዳቸውንም በብርሃን እንድትሞላ እንለምንሃለን። የእኛንም አገልግሎት እስከ መምጣት ድረስ እንድታጸናው የሚያስፈልገንን የሚጎለንን ነገር በልጅህ በኢየሱስ ክርስቶስ ብልጥግና እንድትሞላው አቤቱ እንጠይቃለን። ከኛ የሆነ ምንም ጥበብ ከኛ የሆነ ምንም ችሎታ የለም። ያንተ ጥበብ ያንተ መቻል ከኛ ጋር እንዲሆን አቤቱ ሆይ ቅዱሳን በረከት ባርከን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ ለእርሱ ያለ ክብር ጸሎት ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ ክቡር እጅግ ገናና እውነተኛ ፍርድ ቀና የሆነ አምላክ እግዚአብሔር ሆይ እናመሰግንሃለን። እየቀደምክልን ስላስከተልከን፣ እየረታህልን ጉልበት ስለሆንክልን፣ እየጣልክልን ስላሳለፍከን ጌታ ሆይ ምስጋና ላንተ ይሁን። ስማችን፣ አክሊላችን፣ ማዕረጋችን፣ ክብራችን አንተ ስለሆንክ የማትደበዝዘው እግዚአብሔር ምስጋና ለስም ይሁን። እኔ ነኝ ብለህ የተናገርክ ያህዌ፣ እኔ ነኝ ብለህ ያረጋጋህን መድን፣ እኔ ነኝ ብለህ ሰላም የሰጠህን የልባችን ወዳጅ እግዚአብሔር በእውነት ምስጋና ለአንተ እናቀርብልሃለን። አሁንም አንተ ከሆንክ መናወጥ በእውቀት መጨለሙ በማስተዋል መንገድ መዘጋጋቱ ነገሮቹ ስብስብ መሆናቸው በእይታ ስር ከሆነ አቤቱ ባሪያዎችህን አሳርፈን። አቤቱ ሆይ ማጥፋት እየቻልክ ስላልወርከን እናመሰግንሃለን። ሰማይና ምድር ሁሉ ያንተ ሆኖ ሳለ አንተ ግን ትሑት አምላክ ነህ። እኛ ቆራሽ ነገር ይዘን ብጣቂ ነገር ብናኝ ነገር ይዘን ያለን የተረፈን የሞላለን ሰው እንንቃለን፣ በከንቱም እንታበያለን። አቤቱ ሆይ ይቅርታ አድርግልን። ሁልጊዜ እናምን ዘንድ ልባችንን ለአንተ ብቻ እንሰጥ ዘንድ እርዳን። አንተ ሁሌም ለእኛ መልካም ስለሆንህ ደስ ትሰኛለህ። እኛ ግን ለአንተ መልካም ስላልሆንን ከሥጋ ውጊያ፣ የዓለም ኩንተላ፣ የሰይጣንም ማሰናከያና ውጊያ አለብን። ለአንተ መገዛትም አልቻልም። በዚህ ምክንያት ሐዘንተኛ ነን። እባክህ አእምሯችን ያርፍ ዘንድ ለአንተ መገዛት ስጠን። ጌታ ሆይ የተለያዩትን ሰዎች እንድታገናኝ፣ የተጣሉትን እንድታስታርቅ፣ ኑሯቸው ትዳራቸው የፈረሰባቸው ቤትህን እንደገና እንድትሰራላቸው፣ የተበተኑትን ልጆች እንድትሰበስብ፣ ለስደተኞች፣ ለጦማዳሪዎች፣ በጦርነት ውስጥም ለሚያልፉ ወገኖች በጥላህና በግርዶሽ እንድታሳልፋቸው አቤቱ ሆይ እንለምንሃለን። ለረሃብተኞች አንተ ዛሬ መናን አውርድላቸው። ጌታ ሆይ ሰብሳቢ ላጡት ሁሉ አንተ ሰብሳቢ ሆናቸው። ያዘኑትን አጽናና፣ የተጨነቁትንም ሰላምህን ስጣቸው። ፍርሃት ፍርሃት ለሚላቸውም ዛሬ መረጋጋት ይሆንላቸው። የመበለቶች ዳኛ፣ የድሃ አደጎች ፈራጅ፣ የምስኪኖች ሞገስ፣ የድሆች አጥር እግዚአብሔር አንተን እናመሰግናለን። በልብህ የጻፍከን፣ በመልካም ያሰብከን፣ በብርሃን ስጦታ የጎበኘህን እግዚአብሔር በእውነት ምስጋና ላንተ ይሁን። ነፍሳችንን ከሚቀራመቷት ለሞትና ለእርድ ከሚያስቸኩሏት ከክፉ ገዢዎች ከአጋንንት ነፃ አውጥተህ የርስትህን ያዣ
ታላቁንና ብሩኩን መንፈስ ቅዱስን የሰጠህን ልባዊ ምስጋና እናቀርብልሃለን። ሁሉ ከአንተ እዘዝ በታች ነው። ከስልጣንህ የሚያመለጠ ግዛትና ጊዜ የለም። በሁሉ ጊዜና በሁሉ ቦታ ጌታ ሆይ አንተ አዛዥ ነህ። መከራችንን እንዳለፈ ፈሳሽ ያሳለፍከው ጥሩ ቀንና ዘመን ለባሪያዎች እያዘዝክ ነፍሳችንን ያሳረፍካት እግዚአብሔር ታውከን አድረን በማለዳ ስለተጽናናን በማለዳም ታውከን በሰርክ በቃል ስለተረጋጋን ያደረብን እንዳይውልብን የዋለብን እንዳያድርብን አንተ ማዕበሉንና ወጀቡን ገለል ስላደረግክልን እናመሰግንሃለን። ደካማ ስለምትሆን ልባችን አንተ ስላገዝካት ሀሳባችን ሊያመልጠን ሲል ምኞታችን ሊቆጣጠረን ሲል ፈቃዳችን ሞትን ሊመርጥ ሲል ተው ገና ነው ብለህ ወደ ራስህና ወደ መንግስትህ ወደ ክብርህና ወደ ሀሳብ ስለምራን በእውነት እናመሰግንሃለን። እኛ ከጭቃ የተፈጠርን ጭቃ ላይ የተቀምጠን እጠበኝ የምንል አንድ ቀን ከስህተት የማንነጻ አዳፋ ልጆችህን ንጹሐ ባህሪ የሆንከው እግዚአብሔር ስለተቀበልከን ከነ ቆሻሻ ልብሳችን አቅፈ ሳምከን የጠፋው ልጅ አባት ደጅ ደጁን የምታየው ለበደለህ የምትክሰው ጌታ ምስጋና ላንተ ይሁን። ብዙ ግዛቶች ታጥፈው ያንተ ግዛት አለ። ብዙ ነገስታት አልፈው አንተ ግን በጌትነት ትኖራለህ። ይህን ሁሉ ክብርና ታላቅነት እያለ ወራዳና ትቢያ ከምንሆን ከእኛ ጋር ጉዳይ ስላለ ጌታ ሆይ እናመሰግንሃለን። ነፍሳችን ከምትሸሽበት በአባራሪም ከምትሮጥበት የት ልጠጋ የት ልረፍ ከምትልበት ነገር ሁሉ ዛሬ መድህን እንድትሆናት ድንቅ በሆነው ምክር ደግሞ እንድታሳርፋት አቤቱ እንጠይቅሃለን። የዘላለም አምላክ የስጦታዎች ሁሉ ምንጭ የበረከት ሁሉ መገኛ እግዚአብሔር በመልካም ስላሰብከን በፍቅር ስለተናገርከን በማህሪ እጆች ስለዳሰስከን ደጃችንን አንኳኩተህ አላችሁ ሆይ ብለህ ስለፈለግከን ጓዳችንን አንጎዳጉደህ ጉድለታችንን ስለሞላሃልን በእውነት እናመሰግንሃለን። ደጅህን ስንመታ ያልጨከንክብን ሰምተህ እንዳልሰማ ያልሆንክብን በቀዳዳ አይተህ ድምፅህን ያላጠፋህብን ልጆቼ እንኳን ደህና መጣችሁ ብለህ ልብህንም ፊትህንም በርህንም ከፍተህ የተቀበልከን እግዚአብሔር በእውነት ከልባችን እናመሰግንሃለን። በምድር ላይ ያለን ስደተኞችን መጠጊያ ስለሆንከን የድንኳን ኑሯችን እንዳይጨልም የቃልህን ብርሃን ያበራህበት የድንኳን ኑሯችን እንዳይናወስ የኑሯችንን ካስማ ያጠበቅ እንዳይጎልበት ጸጋህን ያፈሰስክበት እግዚአብሔር ስምህ ይቀደስ። ከፍ ከፍ ያልከው እግዚአብሔር ከፍ ከፍ ካልከው በላይ ከፍ የማናደርግህ እግዚአብሔር ትቢያዎቹን ልዑላን አፈሮችንም ደግሞ ልጆቼ ብለህ ስለጠራህን ምን እንላለን? ብቻ ተመስገን። የታወቀውን መንፈስ ሁሉ የምታረጋጋ ያዘነውን ልብ ሁሉ የምታጽናና በደስታ ዘይትህም የተቆረውን ፊት የምታበራ ጌታ ካባችን አንተነህ፣ ክብራችንም አንተነህ፣ ማይረጋችንም አንተነህ፣ የጦር ሜዳውም ድላችን አንተነህ፣ የመኖርም ትርጉማችን አንተነህ፣ የሞታችንም አድራሻው አንተነህና እናመሰግንሃለን። ብዙ ዘመን አለቀስን፣ አንተም እንባችንን ከጉንጫችን ላይ አበስክልን። ብዙ ዘመን ተመረርን፣ ተመስገን የምንልበትን ደግሞ ስራህን ተሰራህልን። ልጅነትን በወጣትነት ወጣትነትን በጎልማሳነት ጎልማሳነትን ደግሞ በሽምግልና ለወጥክልን። በዚህ ሁሉ ዘመን አንድም ገንዘብ ሳትጠይቀን በነፃ ስለወደድከን ስለመራህን ስለጠበቅከንና ስላከምከን በእውነት እናመሰግናለን። ያልመጡ ቀኖቻችን ሁሉ እያየህልን ያልተሰራ አካሎቻችን ሁሉ ገና በማህፀን ሳይከናወኑ እየጠበቅ ጊዜን እየመደብክ ከማህፀን እስከ ዛሬዋ ቀን ድረስ በድንቅ ስለመራህን እናመሰግናለን። በእውቀት እየተደነቅ የማትጠፋ የሃይማኖታችን ፋኖስ ነህ።
አንተ በቅዱሳን ላይ ዘወትር የምታበራ ፀሐይ ነህ። በንጋትህ መምሸት በቀትርህም ውድቅት ሌሊት የለበትም። እንዳበራ እንዳፈቀርክ የምትኖር ኃጢአተኞችን የምትወድ እግዚአብሔር ምስጋና ከልባችን እስከ አርያም ላንተ ይሁን። የሰጠህንን ሳንጠቀምበት ሌላ ያምረናል። በእጃችን ያለውን ሳናየው ሌላ እንሻለን። አንተ ግን በዚህ ሁሉ የማይረካ ፍላጎታችንን ስለታገስክልን ጌታ ሆይ እናመሰግናለን። አንተ ለተራበውም ለጠገበውም፣ ለወደቀውም ለተነሳውም፣ ለወታደሩም ለሎሌውም ታዝናለህ። ሁሉን የሚቀበል ልብ ስላለ እናመሰግንሃለን። የሰጠህንን ዘመን በሰላም በክብር ካንተ ጋር አስፈጽመን። አስቡን ያሉትን በሰማያዊ መንግስት በማይበርደው ፍቅር በማይረሳው ልብ አስባቸው። በአማኑኤል ስም በተወጋው ጎን በፈሰሰው ደም በእንተ ማርያምን አሜን። በእንተ ማርያምን ብዘን ወደ ኑሯችን ወደ ህይወታችን በቅድስና አንተን በመፍራት በበጎ ህሊና በቀና አምልኮት በጸና እምነት አንተን እንድንጋብዝ እንድትረዳን አቤቱ ሆይ እንማልድሃለን። የህይወታችን ህይወቷ የነፍሳችን ነፍሷ የእስትንፋሳችን እስትንፋሷ አንተ ነህ። ህይወትን ከአንተ ተቀብለናል። ህይወትን በጸጋና በቸርነት ስጦታ ትቀጥላለች። አንተ ያበራኸውን ማንም ስለማያጨልም ያየዋለን። አንተ ኑሩ ብለህ ፈቅደ ሰጥተ ማንም እግድ ስለማያወጣ ያየዋለን። በእውነት ጌታ ሆይ ተመስገን። እኛ የወደቅነውን ዋጋ የለሽ የሆነውን በገዛ ምኞታችን የተሰናከልነውን በጠላት ሀሳብ የተታለልነውን በስጋችን አድረን አንተን የካርነውን ዛሬ በስም ስለጠራሃን ወደ እግዚአብሔር ክርስቲያን መንፈሳውያን ስለተባለን በእውነት እናመሰግንሃለን። አምላካችን ሆይ እናገለግል ዘንድ ከባርነት ቤት ያወጣህን መቃብራችንን ከፍተህ ከሕያዋን ቁጥር የደመርከን ያበቃው ሕይወታችን ላይ የጀመርክበት እግዚአብሔር ሆይ በእውነት እናመሰግንሃለን። ቅዱስ መንፈስህን ወደ እኛ ስለላክ በእርሱም ስለከበርን አሁንም ምስጋና ላንተ ይሁን እንላለን። ጌታ ሆይ ከኃጢአታችንና ከበደላችን የተነሳ መንፈስህንና ክብርህን ሞገስህንና ጸዳልህን ከእኛ አታርቅ። በምናየውና በምንሰማ ሁሉ ከመሰናከል ከመስጠም ከመውደቅ ለምርኮ እጅን ከመዘርጋት አቤቱ አድነን። ተስፋችንን አድሰው፣ ቀሪው ዘመናችንን ቀድሰው። ጌታ እግዚአብሔር ሆይ ቀሪው ዘመናችንን ከአንተው ጋር አጽናው። ቅዱስ አባት ሆይ አንተ አጽናኝ ነህ። ዛሬ ለምታስፈልጋቸው ሁሉ መጽናናት ይድረሳቸው። ጥበብህን እውቀትህን ቃሪ አምላክልን። በበጎ ትምህርትህም ደስ አሰኘን። የዘላለም አምላክ የሁሉ ጌታ እግዚአብሔር ሆይ የምናየው የምንሰማው የሚያስጠነቅቅ ነው። እኛ ግን ደካማ ስጋ ተሸክመን በተላላነት ወደ እርድ ወደ ሞት የሚነዳንን ሰይጣን ተከትለን እንጓዛለን። አንተ ግን ዛሬም ትዕግስት አልተፈጸመምና ፈጽመ አልጣልከንምና ጌታ ሆይ ከፍቅር ስለሚወጣው ከቸርነት ስለሚነሳው ማስጠንቀቂያ ጉልበታችንን አንተ የምትፈልገው አቅማችንን አይደለም። ጉልበትም አቅምም የለንም። ፈቃዳችንን ትፈልጋለህ። ፈቃዳችንን ይኸው ሰጠን። አንተ የምትፈልገው አይነት ሰው፣ አንተ የመረጥከው አይነት ሰው አድርገህ ስራን። የሁሉ አምላክ እግዚአብሔር ሆይ ከአንተ ጋራ በአምልኮት ከሰዎች ጋራ በፍቅር ስራ መተባበር ይሁንልን።
የምድር ዘመናችንን በሰላም አስፈጽመን እነዚህ የከበዱ ዓመታቶችን በእረፍት አሻግረን አልፈው ተሻግረው ከሚያወሩት ከሚተርኩት ሰዎች መካከል ደምረን መልካሙን ቃል ለማየት እንድንችል አንደበታችንን ከአመፃ ቃል ሰውነታችንንም ከኃጢአት ግብር እንድትለይ አቤቱ እንማጸንሃለን። በመከራ ውስጥ እያለፉ ለምናያቸው ሁሉ ዛሬ ቀኝህን እንድትዘረጋ ዛሬም ለማዳን የበረታ ጥበቃ የማይዘናጋ አምላካችን ሆይ በጦርነት በረሃብ በሰቆቃ በችግር በፍርሃት በድንጋጤ በእጦት በሕመምና በስደት በእስር ያሉ ወገኖቻችን እንድታስብልን አቤቱ ሆይ እንማጸናሃለን። የእኛን ፍጻሜ አንተ አሳምርልን። ታፍረህና ተከብረህ የምትኖር ማንም የማይለቃካው ክብር፣ ማንም የማይሽረው ስልጣን፣ ማንም የማይደርስበት ጥበብ ያለ አምላክ በእውነት አንተ እናመሰግንሃለን። አፈር ትቢያ መድም ከምንሆን እኛ ጋራ ስለተነጋገርክ እግዚአብሔር ሆይ እናመሰግንሃለን። ባልንጀራ ባልንጀራውን እንደሚያነጋግረው አንተ ከነቢያት ጋራ፣ አንተ ከሐዋርያት ጋራ፣ አንተ ከቅዱሳን ጋራ ዛሬ ደግሞ በቃል አማካኝነት ከእኛ ጋራ ስለምትነጋገር በእውነት እናመሰግንሃለን። በትላንቱ ሳትቀየመን ባለፈውም ነገር ሳትበቀለን የምሕረት ዘመን የይቅርታ ሰዓት ስለሰጠህን ሁልጊዜ በሁለተኛ ዕድል ስለምታከብረን እናመሰግንሃለን። አምላካችን ሆይ እኛ መስዋዕታችንን ሳናቀር በመስቀል የምታነሳን አንተ ነህና እኛ በዳዮች አንተ ግን የምትክስ ነህና በእውነት እናመሰግንሃለን። እውነት እውነት ብለህ ቃልህን የነገርከን በእውነት ልትቀድሰን የፈቀድክልን እግዚአብሔር ሕልውና እውነት፣ ቃልህ እውነት፣ ጸጋ እውነት ነውና ስለዚህም እናመሰግንሃለን። የተወደድክ አምላካችን እግዚአብሔር ሆይ በበረከትህ ስለባረከን የሚያስፈልገንን ጎዶሎ በጸጋና በስጦታ ስለሞላሃለን እናመሰግንሃለን። ሁሉ በእውነት እናመሰግንሃለን። በምድረ በዳው ዓለም ላይ በአማኑኤል ስምህ በፈሰሰው ደም በተመታው ራስህ በተገረፈው ቁስልህ በተቸነከረው እጅና እግሮችህ በረገፈው መልክህ በእንተ ማርያም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ እግዚአብሔር ሆይ አንተ የትንሣኤ አምላክ ነህ። አንተ የወደቁትን የምታነሳ ነህ። አንተ ሙታነ ሕሊናን በቃልህ ሙታነ ሥጋን ደግሞ በትንሣኤ ዘጉባኤ የምታነሳ አንተ ለሞተው ነገር ሁሉ ሕይወት የምትሰጥ የሕይወት መገኛ ሕይወትን ያልተቀበልክ ሕይወትን ግን የምትቸር ብቸኛው የሕይወት ሰጪ ብቸኛው የሕይወት ተንከባካቢ አንተ ነህና እናመሰግንሃለን። አምላካችን እግዚአብሔር ሆይ በበረሃ ገበታን ያነጠፍክልን፣ በምድረ በዳ ጥላ ይዘረጋህልን፣ መብልና መጠጥ የሆንከን ምንም በማይገኝበት ስፍራ ሁሉን ያቀረብክልን እግዚአብሔር በእውነት እንዳንተ አይነት ጌታ
እንዳንተ አይነትም ሰራተኛ፣ እንዳንተ አይነት ሰሪ፣ እንዳንተ አይነትም አስገኝ የለምና እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ እንደ ልባችን በደጃፋችንም ያለኸው አንተ ነህ፣ በቤታችንም በቅጥራችንም ያለኸው አንተ ነህ። ለልባችን ሰላም ለቅጥራችን ደግሞ መከበርን የምትሰጥ አንተ ነህ። በእውነት ጌታ ሆይ እናመሰግንሃለን። ሕይወታችንን እንደዚህ አድርገህ ስላከበርከው፣ ሟቹ ስጋችንን ደግሞ ዛሬ በተስፋ ስላሳደርከው፣ ወደ መቃብር እየወረደን በተስፋ ስለሚያድር ሲነጋ በትንሣኤ ሲነጋ በዕለተ ምጽአት ሲነጋ እንደገና ስለምታነሳው እናመሰግንሃለን። እግዚአብሔር ሆይ በሞት እንኳን የምናምንህ ከሞት ባሻገርም ተስፋ የምናድርግህ በሌለንበት ዘመንም የምትኖረው በሌለንበትም ዘመን ቃልን የምታከብረው አንተ ነህ። ስለዚህም አምልኮና ውዳሴ ላንተ ይሁን። አቤቱ አምላካችን